ማዚ ነኝ። ዛሬ ደግሞ የመረጥኩላችሁ የሥራ ዘርፍ መኪና ማጠብ ነው። አንድ ወንድሜ ጋር ቦታ ተቀያይሬ እሱ የሚሰራውን እየሰራው ላለው መኪኖች እያጠብኩኝ አብራችሁን ቆዩ። ዛሬ የመኪና አጠባብ ፊሽ ላባጆ የሚባል ወደ 22 አካባቢ ያለ ነው። ከሙዲ ጋር ነበር መኪና ያጠብ ነው። ብዙ ነገር ያሳየኝ ነበር። እንኳን ስለ መኪና አላቅም ነበር። ምክንያቱም ከመጣውበት ሀገር ሁሉ ነገር በቴክኖሎጂው የተለየ ነው። በእጅ የሚሰራ አይደለም። ሌበር የለም። መኪናውን እናስገባዋለን። ማሽን ነው የሚያገው ሁሉ ነገር። እዚህ ግን በጣም ከባድ ነበር። በጣም የከበደኝ መኪና ላይ ወጥቶ ከላይ ማጠብ ነበር እና ደፋር ለመምሰል ነው እንጂ በጣም ፈርቼ ነበር ከላይ ስወጣ። እንደገና ደግሞ ላስቲኩን በእጅ ማጠብ፣ አቧራው በእጅ ነው የሚጠረገው። ላይክ እንደ ቫኪዩም ነገር የለም። በጣም በሲምፕል ወይ ማለቅ የሚችለው ነገር ሁሉም ሌበር ነው። በቃ በእጅ ነው። እኔና ሙዲ ሁሉንም ስናጥብ ነበረ። ስንት ነው የሚከፍለን? ለእኛ አይሰጠንም። ይሄ መኪና በደንብ መስጠት አለበት። ይሄኛው እንዴት ነው ጸባይ? አንድ ቦታ ደግሞ እኔ መኪና ሲታጠብ እንጂ እንደምታጠብ አላውቅም። ሶ መኪና ሲታጠብ አይገስ ውሃ ውስጡ ይገባል። ከዛ አንዳንድ መኪናዎች አይንቀሳቀሱም፣ ይቆማሉ። የማን ስራ ነው መግፋት? የኛው። እዛ ላይ በጣም ነበር የከበደኝ። ከወንዶች ጋር ሆኜ ያንን መኪና አልነሳ ብሎ እስከ ላይ ዳገት ነው። እንገፋዋለን፣ ይመለሳል።
ይገባዋል ይመለሳል። ደግሞ የሚገጨኝ ነው መሰለኝ at some point ወደ ላይ ሲመጣ በጣም ደንግጫለሁ። አንድ ለቴ እየሸሸው ነበርና በስትራግል ነው ገፍተን መንገድ ላይ ያወጣ። ሙዲ በጣም ጎበዝ ነው። የሰራራ ጠይ ያጸዳ ያሳየኝ ለኔም ያስተማረኝ እየሰራ ነበር ሆል ታይም። ግን በጣም ይከብዳል ለሴት ልጅ አለው ነው። ባንድ መኪና የሚሰራው 90 ብር እንደ መኪና አይነት ማለት ትልቅ መኪናውን ፒካፕ ያጠብ ነው። ሰማያዊ ፒካፕ 90 ብር ነው የተከፈለው ለሱ ማለት ነው። እና ደንበኛ ስለነበረ ግን 200 ብር ተከፈለ። 110 ብር ለኛ ማለት ነው። እና ከስራው ከድካሙ ሲነጻጸር ምንም ነገር ዜሮ ማለት ነው። ያንን አክቹሊ ከአንድ ሰዓት ከመናመን በላይ ነው ሰዓት ይፈጀን ያንን መኪና ለመድረክ ውስጥ ሁሉ ነገር ለማጣጥ ኢንጂኑን ራሱ አጥቷል። እኔ ኢንጂን ለማጣጣው አላውቅም። የሞተር መታጠብ አልገባኝም ወይ? እሺ አዘ ጎበዝ። እሺ ኦ ማይ ጋድ ግን በጣም እንጆይ አድርጌያለሁ። ሙዚቃን ነው ውሃ እየረጨኝ መሀል መሀል ላይ አውቆ ያደረገው ነገር ነበር። ቻፈን አድርጌያለሁ በጣም ደስ ይላል። አረ ሙድዬ ትራስ መታኝ። የሆነ ንጹህ ቦታ ድንጋይ ቦታ አለ እሱ ጋር አድርገው ነው የሚያጥቡት። እኔ ደግሞ ካፈር ወደ አፈራ ነው ትዘው ቆሻሻ ላይ ያጠፋኝ መልሼ ቆሻሻ ያው ሞካክሬያለሁ። ኦፍ ኮርስ እውቀት ይጠይቃል ልምድ ይጠይቃል። እንደውም ራሴን አድንቄዋለሁ ባንድ ቀን ደስ መስራቴ። ጎማ ሲታጠብ ማለት ነው። ሙዲን በቃ ሲጨቀጭቀው ነው ያልኩት። ሙዲ ምንድን ነው ጎማውን ዝም ብለን የምናጥበው? አሁን ከዚች እዚህ ስትሄድ ይቆሽልን ይለዋለሁ። አይ ቢሆንም ይታጠባልኛል። ጭራሽ ጨመረልኝ ከጎማው ፈረፋንጎርን ይባላል። እጅ ከተይ ወጭ ቃው ያለው ጭቃ ጂሰስ ጎማው እንደዛ ጭቃ የለውም። ሱማ እዚህ ጋርም ቸርክ የለም እንደዚህ እንደዚህ በእጅሽ እንዲህ እየፈቀፈቅሽ ብሎኝ ያለ ግሎን ማለት ነው። በጥፍሬ ውስጥ ይወልቅ ፈክፍቂ ፈክፍቂ ይላል። አሪፍ ነበረ ግን በጣም ከስር ቆሻሻ ሊነካው አልገ ብቻ አልተግባባንም። ሊነካው ለምን ነው የሚታጠበው? ባይ ሲደርቅ ምን ይሆናል? እንዴ ሳሙና ከመታወት በኋላ መኪናውን ያበላሻል። አረ ሻወር መልስው ወሰድኩ። እሺ ያ Thank you.
ይገባል ፀሐዩ ቀኑን ሙሉ ለሁለት ለሶስት ሰዓት ላይ ቅቅት ያረጋል መኪና ያጠብክ ነው እግዚአብሔር ይመስገን እንግዲህ ውሃው ሲፈስብ ነው ቀስቀስ ጽምትለው እንጂ በጣም ይከብድ በጣም ከባድ ስራ ነው በቃ መጀመሪያ ቀደስ ብሎ የነበረ የስራውን ሁኔታ ስላላወቅኩት ማለት ነው ቀላል ነው ብዬ ይገባውስ ቫኪዩም ይኖራል ብዬ አስቤ ነበረ ሁሉ ነገር በእጅ እንደሚሰራ አላወቅኩም ከዛ አንድ መኪና ሳተ በቃ ላቤታ ስትል ጠብ ያለበት ቦታም ይለያል እንደገና ደግሞ ሳይክል እንደሚታጠብ አላውቅም አሁን መኪና ነው እንጂ ሳይክል ሲታጠብ አይ ዶንት ኖው አይቻላቅም እኔ አሁን አጠቡልኝ ብያለሁ እስቲም እዛው ቤቴ ወይ በዋር ከፍትፍ ያለዋል እንጂ ሳይክልም አለ አምስት ስድስት መኪና ላይ ያጠብቀው እና ግማሾቹ ጭራሽ የሻይ አይሰጡ ምንም ቲፕ የለም ለመኪናው 60 ብር ይከፈላል ይሄዳሉ አንደኞቹንም ቁልፋቸውን ጥለው ነው የሚሄዱት አንገናኝም ቁልፉም ስንመልስ ማለት ነው ስለዚህ ቲፕ የለም የመኪናው ብቻ ነው የሚከፈለው ምሳ የለም የምሳ ብሬክ አይወሰድም ምክንያቱም በሚሰራው ባለቤቱ የሚከፍለው ባጠቡት መኪና ነው የሚሰጠው ስለዚህ እነሱ ተሯሩጠው አንድ አምስት ስድስት መኪና ካላጠቡ በየቀኑ ደሞዛቸው ያንሳል ማለት ነው የሻይ ከሌለ አንዳንድ ደንበኛ ብቻ ነው የሚሰጠው ስለዚህ ቀኑ ሙሉ ሳንሰራ ነው የዋልነው እንዴት አራተው እንዴ አዘንኩላቸው እነሱ ራሱ ቀኑ ሙሉ ምሳ ሳይበላ ጠዋት ቁርስ ሲበላ ሲወጣ ነው ራስ የሚበላው የሻይ ብሬክ የለ ምን ይደረግ ك
ከስር ከስር ሁሉ ይታጠባል። ጄን ከዚህ ሁሉ በጎማው ከስርም ይታጠባል። እንደዚህ ሆኖ ከተለው ይታጠባል። ጎማው ይታጠባል፣ በእጅ በብሩሽ ይታጠባል። ግሎቭ አይደረግ ምንም። በቃ ትክክለኛ ሌበር ወርክ አድካሚ ላቤን ጠፍ አድርጌ ሰራሁት። 300 ብር ሰርቼ ቤት የገባሁበት ስራ ነው ላባጁ። እና ቀኑን ሙሉ ተሰርቶ 300 ብር ማለት እንግዲህ አንድ የተማርኩት ነገር ስራ ለመናገር በቃ የምንም ስራ ዝቅ ብለን ከሰራን ህይወታችን መቀየር እንደሚችል ውሏችን ለህይወታችን የሆነ ነገር ማድረግ እንችላለን። ስራን ብርም ካልናቀው ስታከብረው ነው የሚያከብረው መልሶ ህይወትን የሚለውጥልን። ዋናው ጠንክሮ መስራት ነው። ስራ ለመናቀን ተምሬያለሁ። በጣም በቃ እንደዚህ አይነት ስራዎች እንደዚህ አይነት የሚሰሩ ሰዎች መናቅ የለባቸው። ራሳቸው ሰዎች መከበር ያለባቸው። አክቹሊ እንደዚህ ጽዳት የተሰማሩ ሊስትሮ እንደዚህ ትንንሽ የስራ ዘርፍ ገቢ ያላቸው የስራ ዘርፍ የተሰማሩ ሰዎችን በጣም በጣም እንደው ማክበር ያለብን እነሱ ናቸው። ምክንያቱም እንዴት ተሰቃይተው ያንን ብር እንደሚያገኙ ያሳያል። በጣም በቃ እኔ አይቻለሁ እንዴት ደክመው 100 ብር በቀን ወይ ደግሞ ለረለውን 100 ብር 50 ብር አንዳንዴ 10 ብርም ሰርቶ የሚገባ ሰው አለ። ስለዚህ እነሱን በጣም ማክበር ያለብን እንደውም እነሱ ነው። ስራ ሳይንቁ ቤተሰቦቻቸውን ህይወት ለመምራት የራሳቸውን ህይወት ለመምራት የሚያደርጉት ጥረት በጣም ሊደነቅ ይገባል። ወል እንዳያችሁት ቀኑ ሙሉ እዚሁ የመኪና ያጠብኩኝ ነበር።
በጣም በጣም የሚከብድ ስራ ነው። እንዴት እንደሚሰሩት አላውቅም። እኔ አንድ መኪና አጥቤ ወድቄ ነበር በቃ። ግን ያው አለቀይን ላለማስከፋት ብዙ መኪኖች አጥቤያለሁ። በጣም የሚከብድ ስራ ነው። ብዙዎቹን እኔ ከመጣሁበት ሀገር እንግዲህ ቫኪዩም አለ። በጣም ላይፍ ኢዚየር ነው ሳክ አድርጎ የሚያወጣው ከወንበሮች ስር። እዚህ ግን ሙሉ በሙሉ የሰው ሌበር ነው እኛው ነን የምናጥበው። ሁሉን ነገር ቫኪዩም መደረግ ካለበት በመጥረጊያ ነው የሚጠረገው። ሞተር እንደሚታጠብ አላውቅም ነበረ። ሞተር ይታጠባል። ብቻ መኪና ማጠብ በጣም በጣም ከባድ ነገር ነው። አይ ዊሽ ቴክኖሎጂ ኖሮ ይህንን የሚያቀል ነገር ቢኖር ናይስ ነው ላለው። መኪና ሳጥበው 10 ብር ወይ ደግሞ 5 ብር ቲፕ ያደርጋሉ። መኪና 90 ብር ታጥቦ ወይ ደግሞ 60 ብር ታጥቦ አንዳንዱ አመሰግናለሁ ብሎ ይሄዳል። የሰርቪስ ስራ ነው፣ ቲፕ ያስፈልገዋል፣ ገርሱሪ ያስፈልጋል። ግን አንዳንዱ ቲፕ አያደርግም። ሰው ሰራተኞቹ ያው የቲፕ የማያደርግ የሚያደርግ እየተባለ ነው የሚታጠበው። በደንብ ፋን እንዲልላችሁ ከፈለጋችሁ ያው ቲፕ መደረግ አለበት። የሰርቪስ ስራ ኤኒ ሰርቪስ ስራ ስፔሻሊ ዌይትረስ እንደዚህ አይነት ሰርቪስ የሚሰጡ ስራዎች ቲፕ ያስፈልገዋል። በሀገራችን ይሄ ቲፕ ደግሞ አልተለመደም፣ መለመድ ያለበት ነገር ነው ላለው። ዌል የዛሬው ውሎዬ ይሄን ይመስላል። ፊሽ ላባጆ በጣም አመሰግናለሁ። ባለቤቱንም ሰራተኞቹም ሁሉም ተባብረውን አብረውን ስለሰሩ ቴንክ ዩ ሶ ማች። ስሜ ሙዲ መካበላለሁ። ያው የምሰራው ስራ ላቢያጆ ነው። ጠዋት ወደ ስራ ብዬ ስወጣ በጣም ድክምክም ይለኛል። በቃ መሄዱ ራሱ እየደበረኝ ማለት ነው። እና እንደምንም እወጣለሁ። ቀያይሬ ወጪም ታክሲም ላይገኝ ይችላል። ታክሲ ተገፋፍተን ከምኑም ተገፋፍተን ስራ እገባለሁ። ስራ ብዬ ገብቼ ስራ ቦታ ልብስን ቀይሬ ቁጭ ብዬ ደንበኛ ከመጣልኝ እሰራለሁ፣ ካልመጣልኝ ቁጭ እላለሁ። እና ደንበኛ እንኳን ቢመጣ አንዳንዱ ደህና ሰው ይመጣል፣ አንዳንዱ መጥፎም ይሆናል። ማለት የእሱ ችግር እንጂ የእኛም ችግር ላይረዳ ይችላል የሚመጣ ሰው ማለት ነው። ካገኘሁ አገኘሁም እውላለሁ፣ ካላገኘሁም ምንም ማድረግ አይቻልም። ባዶን ቢሆን ወደ ቤቴ ለዛም ረዥም ሰልፍ ተሰልፌ ማታ ተሰቃይቼ ነው የምገባው። እና የምሰራው ስራ በጣም ከባድ ነው። ምንም ራስ የሚለውጥም አይደለም። ያው ለዕለት ጎረሮ ተብሎ የሚሰራ ስራ ነው። እና ስሰራ የነበርኩት እስካሁን ማለት ነው። ምስራ ለሰውዬው የሻይ ከሰጠኝ ወራሬ ነው፣ ደስ ይለኛል። የቤቱ የሚገኘው ሲምፕል ነገር ነው። በቃ ቢያንስ ከ60 ብር ወይ 10 ምናምን ብር ነው የሚገኘው። እና በቀን የቤት ክራይ ያለ ምግብ ያለ ምሳ ቁርስ ያለ ልብስ ያለ እና ምን ይጠቅማል? አሁን ብዙ መኪና ቢያንስ ወይ አንድ መኪና ሰርቼ እወጣለሁ። አንድ ነገር በቃ አለ የተባለ ቀን ሁለት ሶስት መኪና ነው ሰርቶ የሚወጣ። ስለዚህ ብዙም ያው ድካሙ ይበልጥ አሰሪያችን ፐርሰንት ነው የሚያስብል። ከሰራን ነው ካልሰራን የለም። በቃ በባዶ ምንም ሳናገኝ ነው የሚሄደው ወደ ቤታችን ማለት ነው። አዎ አንድ መኪና ሳጥብ ቢያንስ 30 ደቂቃ፣ ጥሩ ንጹህ መኪና ከሆነ 30 ደቂቃ 15 ደቂቃ ነው። ግን በጣም ቆሽቶ የሚመጣ ይቆሽና ውስጡ ምናምን በጣም የሚያስጠላ ጭቃ ተሸክሞ የሚመጣ ከክፍለ ሀገር የሚመጣ ቢያንስ አንድ ሰዓት ተኩል እሱ ሲፈጃል የቆሽሾ መኪና ማለት ነው። ትልቅ መኪናም ሊሆን ይችላል። ዛሬ ውሎ በጣም ደስ ብሎ የነባልኩት ማለት ከመጀመሪያም በቃ ፀጉር ቤት ሄድኩኝ። ፀጉር ቤት በጣም ዘመናዊ ፀጉር ቤት ገባው። ሌላ ቀን ገብቼበትም አላውቅም። እና ሰውየውም ደግሞ ስገባት በጣም ተንከባከበኝ። እና የሌለ በቃ ማለት እንደማላውቀው አጥቦኝ በጣም አድርጎ ነው በቃ ያስተካከለኝ። እና ደስ ብሎኝ ወጣሁ። ከዛ ደስ ብሎኝ ወጣሁ፣ በመኪና ሄድን፣ ኩኝ ዞርኩኝ። ከዛ ልብስ ልገዛ ቡቲክ በቃ ብዙ ቦታ አማርጬ ቡቲክ ገባሁ። እዛም ቡቲክ ስገባ የተሻለ አላገኘሁም፣ የሚሻል ቦታ ዞረን ዞረን አገኘሁም። እና ምርጥ ልብስ ዘመናዊ ልብሶች ገዛ እና በውድ ብር። ሌላ ቀን እኔ እንደዛም ገዝቼ ማላቅ። እና ምሳ ልበላ ሄድኩኝ፣ ምርጥ ምሳ ቤት ገባሁ፣ ስጋ ቤት። እና በእኛ በጉራጌ ክትፎ ይባላል። እና ክትፎ ጥግብ ብዬ በላሁ፣ ምርጥ ክትፎ። ለስላሳ ጠጣሁ እና በጣም ደስ ብሎኝ በቃ የቅቤ ቡና ሁላ ጠጣሁ እዛው ማለት ነው። የቅቤ ቡና በእኛ ሀገር በጣም ተወዳጅ ነው። እና የቅቤ ቡና ጠጣሁ፣ ምርጥ በቃ ተዝናንቼ ዋልኩኝ። ውሎ እንዴት ነበር? ውሎ በጣም ምርጥ ነበር። ተዝናና በደንብ? በጣም ጥሩ ጊዜ አሳለፍ? በጣም አሪፍ። ያንተን ውሎ እያለሁ በጣም ይከብዳል። እጄን ሁሉ እስካሁን ድረስ ያመኛል። በጣም ከባድ ስራ ነው። እንዴት ነው? እንደውም ጎበዝ ነሽ ችለሽ ነው ያለ። በእውነት በጣም ይከብዳል። የእኛ ጅብታ ራ ጦራ
አንቺ እኮ ብዙም ደከመሽ እንጂ እጅሽ እንኳን አልቆረጠሽ። አረ ይሄ አይቆም ባሎ እንደዚህ ገብተሻል? አገባውኝ እኮ የእውነት ጭቃ እንዴ አይደል? ገባሽ እንጂ ይሄ ስንት ቦታ ቆርጦ እንደውም አንተ ያዘዝከኝ እኮ ግቢ ያልክ እየገባሁኝ እየሰራሁ ነበር። የፈራሽና ስራው ከብዶ እኮ አንድ ሰዓት የሆነ ጎማው ላይ የሚቀል የሆነ ሽቦ ነገር ነበር። አዎ እጄን አሳመመኝ። ይኸውልህ እዚህ ጋር ገብቷል። የምን ያህል የሆነ ቦታ መጀን ወጋኝ ብረስ ጭሆ ነበር። አዎ እኮ በጣም ይከብድ ነበር ግን ስራው። እኔም ያው ስራው ከባድ ነው። ያው ስራ ለመርኩት እንዳመመሽ ማ ገብቶኛል። እጅሽ እንደቆረጠሽ ከዚህ የተሻለ ስራ ምን አይነት ትሰራለህ ወይ ሌላ ስራ ስራ ብትባል ወይ የተሻለ ነው ብለህ የምትለው የምትፈልገው ምንድን ነው? አዎ ማለት ሱቅ አለ ሻይ ቤትም እነሱ ድካሜ ማለት ያው አሰራ ሎካል ኩም ለአብያዥውም ይቻላል። እሱንማ እየሰራህ ነው አሁን ያለው? የራሴ የሆነ ወይ ለራሴ ለማድረግ ለራሴ ያመርሽ ለአሰራ ነው ቢኖረኝ ማለት ነው። አሰራሩ ቢሆን ለአብያዥውም ብከፍት ችግር የለም እፈልጋለሁ። ሱቁም ቢሆን በግጥሩ ነጋዴ ነህ? አው ሳገኝ ሆናሉ ቢያስባለ ነገር ማለት ያው ያዘው ነገር ገንዘብ ቢያገኝ በጥንቃቄ ነው ማለት ነው። ሆናሉ ቢያስባለ ያው ይሄንን ከባድ ስራ ነው ስራውን ሳትንቅ እየሰራን ያለውና በጣም ይከበር ይገባል። በጣም አሪፍ ነው። ምክንያቱም ህይወትን ለማስተዳደር ምንም ሳትንቅ ነው እንደዚህ አይነት ስራ እየሰራክ ቤተሰብህን ወይ ደግሞ ራስህን ልታስተዳድር ራስህን ማስተዳደርበታል ማለት ራስህን ማስተዳደር የተሻለ አገኛለሁ እና የተሻለ ስለሌለ ነው ምናልባት ካገኘ ከዚህ የተሻለ ስራ እስከማገኝ ድረስ ይህ ዝቅ ብዬ ደስታ ብዬ ነው። ግን አሳቢም ይላል ባገኝ ስራ ለዚህ ይገኝታል። ዝቅ ያለ ስራ ነው ግን እኮ ሁሉም ሰው ከስር ነው የሚጀምረው። ከትንሽ ነገር እየሰራህ ነው የምትለወጠውም የምታድገውም አይደል? እና ስራን አለመናቅ ደግሞ ጥሩ ነው። ግን ይሄ ሊያስከብር ሊያስመሰግን ይገባል። ክብ በጣም እኔ ለአንድ ቀን እጄ ተላልጧል። በጣም ይከብዳል ስራው። በጣም ከባድ ነው። ከባድ ስራ ነው። ጠዋት ስንለሰ የትከሽ አይሰራም በጣም ይከብዳል። ደግሞ ሰዓት ይወስዳል። አንድ መኪና እንደውም ከ45 ደቂቃ በላይ ነው የወሰደብን። አንድ ሰዓት የሚፈጅ መኪና። በጣም ይከብዳል። በጣም ከባድ። እኔ ሱቅ መክፈት ወይ ሻይ ቤት መክፈት አንተ የምትመኘው ማድረግ ይከብደኛል፣ አልችልም። ግን አንድ ስጦታ አለኝ፣ 5000 ብር ነው። ይህንን ለአንተ አበረክታለሁ። ሆፕፉሊ ደግሞ ሌሎች ሰዎች አንተን ዩ ኖ ሌላ ስራ እንደዚህ አይነት የሚፈልጋቸውን ነገር ማድረግ ወይ መርዳት የሚፈልጉ ሰዎች ካሉ በዋዚ ወርድ ኮንታክት አድርጉኝ። እሱ መርዳት ወይ ደግሞ እኔ ጋር መጥተህ ይቀጠር የተሻለ ስራ ነው የምትሉ ካላችሁ፣ ጠንካራ ሰራተኛ ነው፣ በስንት ሰዓት ስራውን አክብሮ ወዶት ነው የሚሰራው። እንደዚህ አይነት ጠንካራ ሰዎች ደግሞ መደገፍ አለባቸው እና እኛ እኔ ጋር መጥቶ ይስራ ወይ ደግሞ እኔ እንደዚህ ላድርግለት የምትሉ ካላችሁ ዋዚ ወርልድ ኮንታክት አድርጉኝ። ይሄ ላንተ ነው። አመሰግናለሁ። ማመስገን የምፈልገው ከዋልኩበት ያለበሰችኝ ከአዝናናችኝ በመስሪያም ገንዘብም ከሰጠችኝ በጣም አላህ ብድሯ ነው መስላል እና የበለጠም ብዙ ሰው እንደምትረጂ ያርግሻላ። አሜን። እንግዲህ ተመልካቾቻችን እንዳያችሁት የዛሬ ውሎዬ ከሙዲ ጋር ቦታ ተቀያይሬ ነበር፣ መኪና ሳጸዳው እያለሁ። እሱም ደግሞ የኔን ቦታ ተክቶ ሲዝናና ውሏል። ሙዲን መርዳት የምትፈልጉ ወይ ደግሞ እንደዚህ አይነት ጠንካራ ሰራተኛ ዝቅ ብለው ሳይንቁ ስራን የሚሰሩ እና ህይወታቸውን ለመቀየር የሚጥሩ ሰዎችን መርዳት የምትፈልጉ በዋዚ ወርልድ ኮንታክት አድርጉኝ። ኢሜል አለኝ፣ ስልክም አለ። በሌላ ፕሮግራም በሌላ ስራ እስክንገናኝ ድረስ መልካም